بالا سوق ابيت اندي ابيني سوق كفتاش نو ارا عدلم هنا اندستري نو اتيو ارا مودات ياز اسكي بونا الله اندي اه الله اسكي سيتك اش بكيلو نو ارا عدلم بليتر ارا مودات ياز بنات منشي يمزنكون ارا عدلم هنا يمتركله نو ارا مودات ياز بنات اسكي وريم تتمرقبت اش يمركنا ارا عدلم ايرغم كله نو ارا انت كله لا بقى انت اندا እንዴ አበኒ አራ አንተ በእና የት ነው ማለት አራ ላዝግህ አይደለም እንዴ እየከረከምክ ነው አራ አይደለም እና እየገረስኩት ነው አትይኝም እና መጥረቢያ ይሻልህም ከመቀስ አራ አይደለም መዶሾ ይሻላል መዶሾ አዩ መሮ ምናም እና አረ አንተ አታዝገኝ ሼፕ ያስያስከው ነው አራ አይደለም ስምን ቁጥር ይያረኩት አዎ ወገቡን አዎ አረ በእናት ይጅልኝ እንዴ ልቀነሰ እንዴ ልቀነሰ እንዴ ይሄ ሁሌ እንዳማረ አበኒ ፒስ ነው አሩኒ እንዴ ነሽ ወሃ የቀዳ ነው እንዴ አረ አይደለም እና ነዳጅ ነው አጥ አረ ሙዳት ያዝ አትክልት ማጠጫ ነው አረ አይደለም ማቢያ ነው አረ ምን ሸይ ነው ሙድ የምትይዘው እና እንደዚህ አይነት ጥያቄ ይሄ ጥያቄ ነው እንዴ አረ አይደለም እና ቹዚንግ ዘብላ አረ ሙድ ይዛሌ እና አሁን አትክልት አጠጣ ነው አረ አይደለም እንዴ ላጥባቸው ለወለውላቸው ነው አረ እንዴ አበኒ ፒስ ነው እንዴ ነሽ ተቀምጠሽ ነው እንዴ አረ አይደለም ወክ ይያርኩ አትይኝ አረ እና ለጀለስ ደውልለታ አ ለካ ልደውልለት ምንሽ እየደወልክ ነው? አረ አይደለም ሄጄ ላንኳኳለት በሩ ጋር አረ አበኒና ምን እንደምታዝ እና እንደዚህ አይነት ጥያቄ አጠይቀኝ ይሄ ጥያቄ ነው እንዴ አረ አይደለም ጁዘ ብላንክ ስፔስ አበኒ እየሄድክ ነው? አረ አይደለም ለነጥቅ ነው ለነጥቅ እንዴ አበኒ ቢስ ነው ሰምተህ እየሄድክ ነው? አረ አይደለም በቀን ስራ አረ ሙድ ያቀ እና ግን ዩኒፎርማቸው ይሄ ነው? አረ አይደለም መለዩ ነው አታዩ እዚህ ጋር አረ ምንድነው ሙድ የምትይዝ እና እንደዚህ አይነት ጥያቄ ለምጠይቀኝ እና ቦርሳ ይዘን አረ ጆንያ ነው አታዩ አረ አታዘገኝ እና አረ እና 9 ሰዓት ነው የምመጣው አረ አይደለም ዛሬ ሽፍት አደር አደር እንዴ አበኒ አሩን ቢስ ነው አሉልኝ አለን ፎቶ የተነሳ ነው አረ አይደለም እና ኤክስሬ አረ ሙዳት ያዝ ላይጂ ፖስት ነው እንዴ አረ አይደለም ለቀብር አረ አንተ ሙዳት ያዝ እና ምንድነው የምጠይቀኝ እንዴ ደሞ ጸጉረን ተፈተው ነው አረ አይደለም እንዴ ገምጆ አረ ሙዳት ያዝ በማረ እና እንዴ እና ፎቶ ልትነሳ ነው አረ አይደለም ልቀመጥ ነው ልቀመጥ አረ እንዴ ናስጊ አንተ አበኒ ማለት አንተ ነው የምትላጠው ቲክቶክ ላይ አረ አይደለም እና ሻሩካኒ አንተ ሙዳት ያዝ አሁን ያለ ነው አረ ምን እሺ ምን ልታጉረመርም ነው አረ አይደለም ለዘፍን ነው አቴ ሙዲዛ እንዴ አውጣ ስልክ እንዴ ምንድን ነው ስልክ ነው አረ አይደለም ባትሪ ነው እንዴ ሙድ ሚያዝ እንዲሁም ብር ምን አንጨምር አረ ምን እሺ ነው ምንድን ነው ብር ነው አረ አይደለም ልሙጥ ልክ ነው አቴ ሙዲዛ እንዴ ልትሄድ ነው አረ አይደለም እና ላነክስ ነው አረ እባክህ እንዴ አበኒ አብረን ፒስ ነው አለና መጻፉን ጨርሻለሁ እንዴት ሆኖ ትናንት እኮ ነው የሰጠው ቃ አረ አነበብኩት በስራት እንዴ እንዴ ነው እንዴ አነበብኩ አረ ለሊቱ ሙሉ ነው ያጠነውት ተግባብታችኋል አንተ እኮ ነው የምታነበው እሱ አይደለም ያነበብኩ በስነ ነው ያነበብኩ እሺ ምኑ ገጽ ተመች አይራ 405 ላይ የተጋደሉት ፓርት በስማ እንዴ ገጽ እኮ 304 እኮ ነው የሚለው እንዴ ነው እንዴ እንዴ ሲጀመር ለአንድሮሜ አንድሮሜዳ እኮ ነው የሰጠው እንጂ ጦርነት ምን አንተ ወራብኛለህ እንዴ ድጋሚን ጋር ገርበው አረ አረ አበናሽ ገርቢው ገርቢው እንዴ አንተ አበኒ ዘር አይደለም እንዴ ትሸርዬ ሰላም ምንድነው ክላስ የለም እንዴ አረ ትሸርዬ አሞኛል ደሞ ምንን አመመ አረ በእንቅርት ላይ ጆሮ ደግፋሉኝ እንግዲህ ምን የሚሉት በሽታ ነው አዲስ የመጣው ወረርሽኝ ነው መሰለኝ እሺ ታዲያ ነገስ አረ ሶስት ቀን አልመጣም ትሸርዬ አረ እባክህ በል እንግዲያውስ ዩኒት 7ን ጂኦሜትሪን እዚሁ ትማራታል ተፈወስኩኝ ደስ ብሎኛል ተፈወስኩኝ ቤጂንግ ፈወሰኝ እንዴ አበኒ አሩን አረ ጆርዳን ሲሊፐር ጋር ያዘው አረ ባክሽ ከምር ውድ ነው ደም ምን ሆነ እኮ ያጠፈ ነው ይሄ የሮጠኩ እንዴ ሲያጠፍ ይቀንሳል ብሎኛል ሻጩ ምንድን ነው ተለ ያማል እንዴ ባለፉ ጆርዳን አርማ የሌለው አምጥተ ምንድነው ስል ሊዝናና ሄዷል አልክ አሁን ደግሞ ትረሽ ሊያጠፍና ሊሮጥ ያመጣብ እና ኳስ ተጫዋች ሆኗል ብሎኛል ከባስኬትቦል ወጥቶ አንተ ተኝታል እንካይን በዚህ እጠፍበት በዚህ የሮጥበትሽ አረ አበኒ ምን እንደ ሁሌ እኔ እንዳጣጣልከብኝ
እንዴ አቤኒ አሩን ፒስ ነው መኪና እየነዳሽ ነው አረ አይደለም እና አያ ይገልሉ አረ አቤኒ ደሞ እና መንጃ ፍቃድ አውጥተህ ነው አረ አይደለም ንግድ ፍቃድ አጥተህ አረ አንተ ደሞ ሎሊቺፕስ እየበላህ ነው አረ አይደለም እና ሽምብራ ነው አትዩም አረ አቤኒ ለኔ የለሽም ሌላ ታዲያ አረ አደንኪ እንዴ ደስ ሲል ነው ለዘር ማንሳት ይሄው ይሄ ሁሉ ለኔ ነው አረ አይደለም እና ለኔ ነው አረ አቤኒ እና አሁን ወደ ላይ ነሽ አረ አይደለም 70 ዲግሪ ሴልሲየስ ወደ ጉ አረ ሙድ ይዛል እና ለነጁ ነው አረ አይደለም ለቀስፎ ነው ለቀስፎ እንዴ አቤኒ አሩ ፒስ ነው አሉል አለ ስማ የሶስት ወር የከፈልኩት ጂም ያገብደኛል አራው ያገብደ አረ ስማኝ እስኪ ትሬነሩ ጋር አብረን እንደሱ ብሰራ እንደሱ አልሆነ አረ ትሆናለ አይ ደስ ስማኝ እስኪ ክሬቲን ምናን ገዝቼ ከበሶ ጋር በጠጣ አልገብድም አረ ትገብዳለ በጣም እስኪ ስማኝ መጨረስኩ ትላንት የሰራ ነው የባዩ ዛሬ ለውጥ አለው የትም ለውጥ ይኑር አይኑር አያገባኝ እንዴ አንገቴ ለቀጮሩ እንዴ አረ ምን አለ ለማሰነ በእናት ትሆኝ በእናት ሰማኛ እሺ ሰመታ ደውል አቤና ማሩኒ ፒስ ነው አሉል አለ ስልክ ያወራ ነው አረ አይደለም እንትን ነው መንፈስ ነው አትዮም ሰላም አረ ሙዳ አትያዝ ምን ይሽል እንዴ በርዶ ነው አረ አይደለም ሞቆኝ አቃጥሉኝ አረ ሙዳ አትያዝ ደሞ ፀሐይ የሞክ ነው እንዴ አረ አይደለም ጨረቃ ነች አታያት አረ ሙዳ አትያዝ እና እንደዚህ አይነት ጥያቄ አትይኝ እህ ጥያቄ ነው እንዴ አረ አይደለም እና ዝዛ ብላንክ ስፔስ አረ ሙድ መያዝ እና ውሃ እየጠጣን አረ አይደለም ሀብሲት ነው አትዮም አረ አንተ አታልምጥ እንዴ እና ለቴር ነው አረ አይደለም እንዴ ተከርብቼ ልሩጥ አረ አቤና እንዴ አቤኒ አረ መጣ ደሞ እውነት አላዝግም ቀልል ነግረው እኮ ለመጨረሻ እዛ ትምህርት ሳምንት ታመሜ ቀርቻል ነበር ከዛ ዳይሬክተሩ ሰኞ ምን ሆነ የጠፋው ሲለኝ ላጲስ ውጪ ነው አልኩት ቀልድ ነው እኮ ቀልድስ እኮ ይሄ እኮ ነው እንሳቃ እንዴ በእናት አረ እሺ አንድ ቀልድ ጨምር አረ በእናት አንድ ቀልድ ብቻ ቀልዱን ተወና ማለት ገበጣ ሙክ አረ ሁሌ እንዳጣጣልክብ እንዴ አቤኒ አሩን ፒስ ነው አሉን ኡቭ ነው አረ አይደለም እኩር ኩርን አረ አታስገኛ እንደ ደም ያራዳ ቋንቋ ነው ይሄ ነገር አረ አይደለም እና የውፍ ቋንቋ ነው እንደዚህ ምልክት ምና አረ ሙድም እንዴ ካርድ እየሞላ ነው አረ አይደለም እና ምንት መብራትና ውሃ አታዩ አረ አቤኒ አይደለም እና አልቆብሽ ነው እንዴ አረ አይደለም እንዲ ሞልቶ ፈሶ ድጋሚ እየቀደው አረ አንተ ደሙ ሙርት ይዛለ ምን እና ሞልተ ልደውል ነው አረ አይደለም እንትኔ ደውዬ ያሉት ጋር ሂሳብ አነስተኛ ነው ልላቸው ነው አረ አታልምጥ እንዴ አቤኒ በእናት ሲመጣ በእናት እንዳታ አረ አላዝገኝ ምን እሺ ካፌ ተቀምጠ ነው አረ አይደለም እና ሸማች ተሰድፌ ነው ያያየኝ አረ አታዝገኝ ምን እሺ ሻወርማ እየበላ ነው አረ አይደለም እና አጠላ ዱላ ብስኩት አረ ሙድ ሚያዝ እስኪ ቁረስልኝ ልብላ እንዴ ልቆርስልኝ ነው አረ አይደለም እና የፈልጥደ ነው አረ እስኪ ስጠኝ በቃ ያንካ ብላ እሺ ቴንኪው እና ለቴር ነው ልብላ ሁሉንም አረ ታጣውል እሺ አቤና እንዴ አቤኒ አቤኒ ቆይ ኩያለሁ እንዳታ አረ ስማኝ እስኪ ስማ ሎተሪ ቆረጥኩ 200 ብር ደረሰኝ በሱ ስራ መጀመር አልችልም አልችልም እንዴ እሺ አክሲዮን መግዛት አልችልም አልችልም እሺ ስራ ፈጣሪ መሆን አልችልም አልችልም እሺ በሊቢያ መሰደድ አልችልም አልችልም ሁሉም አይቻልም ምንም አልችልም እንዴ ማን ያዟል ሁሉም ይቻላል አላለ አንተ ማን ያዟል አይደለም አልችልም ድሮ አረ አቤኒ ስማኝ እንዴ እንዴ አቤኒዘር እንዴ ማዘርዬ ሰላም እንዴት ነህ አለን ዛሬ ክፍል የለም እንዴ አረ ቀጥቼው ነው ምን አርገው ቀጡ ቀርቼ ነው ማለት ማቼም በዚህ ጻጉረ መሆን አለበት አረ አይደለም በዚህ አይደለም ትንሽ በዚህ ብትቀነሰው እሺ ቀነሰው በዚህ ጋር አዙ እሺ ቀነሰው በዚህ በዚህ ማዘር ይባን ነው ተይዘሩ ልመታኝ እንዴት ታው ልመታኝ ነው እኔ ልመታኝ ነው እንዴ አቤኒ እንዴት አደርሽ እንዴ ንሻ ላይክ እንደኔ ግን ያደርሻት መስ አ ደብሮኛል ባክ አ ላይክ እንደ ስኖፕ ዶግ ምናን በገዛ አዲስ ትምህርት የሰገባ ፒስ አይሆንም ላይክ እንደ ፒስ ኩዌር ምና አራሪፍ ነው እሺ እንደ ጎረቤታችን ላይክ እንደ እንትና ኮፍያ በገዛ ያምር ያምራል አረ ላይክ አረ በእናት ምን ሆነ ነው ላይክ ላይክ የምትልኝ ሪፖስት ሲሎም ሼር ፎሎ ምናምን ምን አለ እንዴ ታስጨርሰኝ በእናት ይሄ ላይክ በለጠኩ ከቪዲዮ ላይክ ስማኝ ወይ ናስኪያ አባቴ ዝኑ አሉል ቁራል ሊሆነ እንዴ ኧረ አይደለም ካፒቴን ነኝ ያያየኛል ሙድ ይዛል እና ብረታ ብረት ነው የሚሸጠው ኧረ አይደለም ጨርቃ ጨርቅ ምናን እንዴ ቆዳ ምናን ይሄ ስራ ላሰራም እንዴ እስኪ ይሄን ነገር ተገዛል ምን እሺ ነው ፒንሳ ነው ኧረ አይደለም እንዴ መቆንጠጫ ነው ጆሮ መቆንጠጫ ካልገዛው አልገዛም አት የስራ ፍቅር የለም ኧረ በእናትህ ያው ኧረ ይው ቁራል እንዴ አቤኒ ዝነው እንዴ ነሽ አለ ምን እሺ ተቀምጣችሁ ነው እንዴ ጸኑ ነገሪ አረ አይደለም ቆመን ነው አረ ማዛክ እና ምን እሺ ስልክ ያያያችሁ ነው አረ አይደለም ቲቪ ያያየን ነው እንዴ የማን ነው ደሞ ምን እሺ እህቱ ነሽ እንዴ አረ አይደለም አያቱ ነኝ አረ ባሰው መጣ እና ምን እሺ አቤኒ እንዴ ምትሄዱ ነው እንዴ አረ አይደለም ለነሮትን አረ
እንዴ አቤኒ አረ አንተ ማቱን ሰው ነሽ ምን አረኩ ደሞ ባለፉ ዱሯና ማርተ ቢንጣፋችኩ ጣፋች ጣፋች እና ጾሙ በመን አለፈ አረ ፋዘር 1 ኪሎ ባይገዛ እኔ እሞት ነበር እስኮ 1 ኪሎ ስጋ ምን ስጋ ባቄላ ባቄላ በቀይ ባልጫ በምናን ያረግን እየበላን ባቄላ ስጋን ይተካል ብሎ ነው ድንቃሚ ልንጾማ እንዴ ድንቀይም ጾም እንዴ አቤኒ አረ ስልክ ማሬ ሊያገኘው አረ አትቀልድ ከምር ጌቴ ወድቆ አገኘ እዛ ቁጭ ምን ልበት ስፋት አላነቀነከውማ አረ ምንም አላንቀሳቀስኩት ምንም አንተ ፈንጂ ተብራሉ ተብሏል እኮ የምን ፈንጂ ቦምብ ነው አረ አይፎኑ ተገምጧል ያው እስኪ እስቲ ልክ እኮ ከተገመጣ አዎ ተገምጧል በቃሽ አስመርምሬ ልመጣው እዚህ ተብቀኝሽ አረ አጥፍቶ ጣፊ እንዳትባል ቀስ ብለሽ እሺ ሸረ በቃ ተብቃለው እዚህ እስኪ መሽ እንዴ አቤና አሃሩኒ አረ ስፈልግ ብት ምን እሺ ባለፈው ለታ ማለት እንትን አንተ ግን ተንፍቲታኒ ዳረ ጠዋት እሺ ችግር የለውም እንሄዳለን አይ ምን ልትለኝ ነው ባለፈው ያገኘሁት ይሄ ሎተሪ ቢደርሰን ግን ፒስ አይደል አሪፍ ነው እሱማ እኮ አንዴ ቆይ ነው ከዛ የሆነ ቀን እንደው ነው ግን ደስ ስለያከ ነው ምን አንደረሰልኝ በእናትህ አሩን አንዴ አድምጠኝ አንዴ ይቅርታ ከዛ በኋላ ካገኘሁት በኋላ ማታ መብራት ጠፍቷል አረ በእናትህ በእናትህ አንዴ ላውራ አንዴ እንዴ ለማጸደ በእናትህ አንዴ ልስማ አንዴ ላውራ አንዴ እንዴ አቤኒ ምን ሆነ ተናድጃለሽ ተውኝ እሺ ምን ነው ሆነ ነው እንደዚህ ተናደደ አረ ደውሎ ሰደበኝ እኮ ሰደበኝ ደውሎ ማን ነው አረ ተውን ያነግረም ግን ደውሎ እንዴት ይሰድበኛል ደውሎ እንዴት ይሰድበኛል ያውን ይደውል ልክልኩ ነው ምን ተረጋጋ በቃ አረ ችግር የለውም እስብላ አውራው አረ አረ እንደውም ደውል አንተ አከ እንደውም ስደበው ምን ሰድበዋለሁ ልክልኩ ነው ነገረው አንተ ሄሎ ወንድም ጥላ እንዴ ነህ እንዴ አዎ አጥፍቻለሁ በቃ ይቅርታሽ እንዴ እሺ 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 ልክልኩ ነው የነገርኩት ልክልኩ ነው የነገረ እንዴ አቤኒ እንዴ አሩ አምቡላንስ ይሁንኩ ጀለስሽ እንቺ ግማሽ ደሞዜን ተፍታታሽ ደሞ አደራ ሱስ እንዳትጀምር በዚህ ገንዘብ አምዲ ባመሽልሽ አዎ እንዳትጀምር ብቻ ለባንክ አስቀምጣውና ያወጣ ተጠቀማል እሺ ስራ ምናን ብትጀምር ደሞ አሪፍ ነው እሺ እሺ ጓደኛ አታብዛ ፋብሪካ ምናን ከተደራጀበት በቃ አረ ምን ሆነ ነው 5 ብር ሰተኝ 2000 ብር መከረም መከረኝ ብር አይደል እንዴ ይሄንን ማለት ጸልየ አብዘውሽ አምጣ ጸሎት ያዝበት ድሮም ለካ አጥምስ ችግር የለውም በቃ እንዴ አቤኒ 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 ቆይ ስልክ ይሻለው እንዴ እኔም ስልክ ይዤ አንዴ አስፈላጊ ነው ስልክ ይዣለሁ አሩን ምን ሆነ ነው አንገብጋቢ ጉዳይ ነው አንዴ ዝጋው እሺ ቆይ እሺ ቆይ አንዴ ደውልልሃለሁ የሞት ሸረተ ጉዳይ ነው አልኩ አይደል እንዴ አንተ አንገብጋቢ ነው ያልኩ አይደል እንዴ አንገብጋቢ ነው አልኩ አይደል ምንድነው እንደዛ አትልም እንዴ ስንት ሰዓት ነው እስኪ ሰዓት ፈልገ ነው አዎ ሰዓት ንገረኝ አስቆም ከለዛ ነው አዎ ለሰዓት ንገረኝ አንተ ሰዓት ፈልገ እንዴ አዎ አትቀየራታ እንዴ ንገረኝ በፈረንጅ ሰዓት አቆም እንዴ ተዋ እንዴ እንዴ ልመጣ እንዴ አቤኒ እንዴ አሮና አረ ስማ ቻከሱ እንግሊዘኛ ብቻ ነው የምችለው እንዴ ላዋራ እሱን ማውራ ምን ለማለት ተርጉምልኛል ለምሳሌ ከሩቅ ሳይሽ ልቤ ይመታል your see is my heart is du ዋው እሺ ባጠገቤ ስታልፊ ቃናሽ ያውደኛል እሱን ከብዶን አይ ከብዳ አረ ምን ሆነ ነው your shadow is ነፋስ ዋው ይጻፋል እሺ ይጻፋል እና እባክሽ አንድ ድል ስጪኝ ሲኖሪታ እሱን ማለት ከብዶ ነው አዎ ከብዳል እኮ please thank you this give me chance please thank you this give me chance yes አገባው ለሳርጌ ጣራሻል እንደ አረ ሸሸች ምን አልከኝ አረ ወደዚህ ነው አባ እሺ እሺ እንዴ አትሬሰር ምን እየሰራን እንዴ እርሱ ምን ይሰራሉ በዚህ ሰዓት ማለት እናቴ እኮ ሳታይክ ቀንጥሰና በዚህ ሰዓት ይተኛሉ ብላኝ እኮ ነው አው ወራዳ ሌባ እና ዳሜ ሊጨርስ ማታ ስንሳት ይተኛሉ ለምጣ ማታ ጭራሽ ማታ ለማታ አይ ዛሬው ፀሐይ ግን አይመጣም እንዴ ምን ሸ ቆይ እንዴ መጥቻለሁ መጥቻለሁ ይሄው ስልኩ እንዴ አመጣሹ አይ ታች ስክሪን ነው እንዴ አረ አይደለም ቦክስ ስክሪን ነው አረ ሙዳት ያስ እንዴ እጅ አሻራ ነው እንዴ አረ አይደለም የተረከዝ ነው አትይ አረ አታታን ምጥም እንዴ ከቨሩ አብሮት ነው አረ አይደለም እኔ ለብሽው ነው አትሁን አረ አታን እና ይሸጥ ነው አረ አይደለም እና ገስቹ እኮ ስቶሬጅ እንድትልኝ አረ አምጡ በለ እና አልከሩ አረ አይደለም ድናጠር ነው ምን እሺ which country is this ምን ድገመው እስኪ which country is this እንግሊዘኛ ነው አረ አይደለም እና ዕብራይስጥኛ ነው እስኪ ድገመው አንዴ
which country is this? እናንተ ናችሁ ቲክቶክ ኮሜንት ያጫናናቃችሁት? አረ አይደለም። እና ማን ነው? መንግስቱ። መንግስቱ የተበቀው? አረ አይደለም። እና ረዳቱ። እናንተ ማንሱር ናችሁ ነው እንዴ ሙድ የምትይዙት? ካንተ ማንተ ማን ነው? ፖሊስ ነህ እንዴ? አረ አይደለም። ፓይለት ነኝ። እንዴ አበኒ ኤይ ማን ፒስናው ጠፍታል አለውልሽ ቢራ አረ አትታይም እና እዚህ ምን እየሰራን ደቂስ ታጻየም እኮ ነው አረ አይ ፒስናው እና ወደታችን ሂዳ አረ አልፍጥም እኔ አረ እንሂድ አልፍጥም ማለት መሳን ብላ በልቻለሁ እኔ ይያልኩ አረ እንብላ ፈዋ አረ አይ በልቻለሁ ዘጭ ብያል እና በቃ እኔ ልሂድ ፋጭ ፋጭ አንቺ በቃ ፒስ በቃሽ ሰላም ነው ሰላም ነው እንዴ ፈዋሹ መረጌት አርሶ ነው አረ አይደለም እና አዳሹ ነኝ የቀለዱብኝ ነው እንዴ እኔ በጠና ታመም እኮ ምንን ታመነ እስኪ ንገር እያስፈሳ ያስገሰኛል አአ ያስነጠስ ያስፈሳል አአ ያዛጋስ ያስረባል አአ እርሶ እንዳሉ በቃ ሽና ተጠጋም በኬንያ በኩል የሚያስወርደው መንገድ አለ አይደል ከዛ እንደ ተመለስከ የሞያሊ መታጠፍ ያወቀው ከዛም በኋላ የሆነ ድርተራ የሚባለውን አወቀው እዛ ጋር የኬንያ ሙዝ የሚሸጡ አሉ የሶማሌ ሙዝ ወላብ ሙድ ያዙብኝ ነው እንዴ አረ አይደለም ለቀቀልን ነው